ሰላም ሰላም። ዛሬ ምንድነው ይዤላችሁ የመጣሁት? በቀላሉ በሰከንዶች ውስጥ እንዴት ኪውዞችን ማዘጋጀት እንችላለን የሚለውን ይዤላችሁ መጥቻለሁ። ያን የምናደርገው ኤአይን በመጠቀም ነው። እንዴት ካላችሁኝ መጀመሪያ ላይ ከምናነበው የሆነ ዌብሳይት ሊሆን ይችላል፣ ዶክመንት ወይም ደግሞ ፒዲኤፍ ፋይል የተቀመጠ ፒዲኤፍ ፋይል ካለ ከዛ ቦታ ላይ ምን እናደርጋለን? እኛ ኮፒ ነው የምናደርገው ማለት ነው። ኮፒ እናደርግና ቀጥታ ወደ ምንድን ነው የምንሄደው? ወደ ጉግል ፎርም እንሄድና ቀጥታ ጉግል ፎርም ላይ በመግባት እዛ ጋር ኮፒ ያደረግነውን ዶክመንት ወይም ደግሞ ኮፒ ያደረግነውን ፋይል ምን እናደርገዋለን? ፔስት እናደርገዋለን። ከዛ አንድ ደቂቃ በማይሞላ ውስጥ ምን ያደርግልናል ማለት ነው? ኪውዙን ጀነሬት ያደርግልናል ማለት ነው። ያንን ለማድረግ እንዴት ነው ካላችሁኝ በቅደም ተከተል አሳያችኋለሁ። አብራችሁ። ስለዚህ መጀመሪያ ላይ ምንድን መክፈት ይኖርብናል? ጉግል እዚህ ጋር ላይ ጉግል ፎርማችንን እንከፍታለን። ጉግል ፎርም ለመዝግ ስታደርጉት ጉግል ፎርም የሚል አለ። ይሄን ክሊክ ታደርጋላችሁ ማለት ነው። ስለዚህ ጉግል ፎርማችን ከፍተናል። ከዛ በመቀጠል ማጂክ ፎርም ማለትም አፕ ብላችሁ ሰርች ስታደርጉ ይህ ሳይት ይመጣላችኋል። ይህን ሳይት ትከፍታላችሁ። ይህንን ሳይት ቀጥታ ምን ታደርጉታላችሁ? እዚህ ጋር ላይ ወይ ይሄንን ወይም ይሄንን ኢንስቴል ታደርጉታላችሁ። ስለዚህ ይሄንን ምን ታደርጋላችሁ? ኢንስቴል ታደርጉታላችሁ። ኢንስቴል ስትሉት ቀጥታ እዚህ ጋር የእናንተ የሚመጣላችሁ ምንድን ብሎ ነው? ኢንስቴል ብሎ ነው። እኔ ግን ኢንስቴል ስላደረጉት አንኢንስቴል ይላል። ስለዚህ እናንተ ይሄንን ኢንስቴል ማድረግ ይጠበቅባችኋል ማለት ነው። ይሄንን ካደረግን በኋላ ቀጥታ ወዴት ነው የምንሄደው? ወደ ጉግል ፎርማችን እንገባለን። ጉግል ፎርማችን እንገባና የራሳችንን አዲስ ብላንክ ፎርም እንከፍታለን። ከዛ ምን እናደርጋለን? እዚህ ጋር ላይ ይሄንን ክሊክ እናደርግና ይሄንን ስለማልፈልገው ካንስል አደርገዋለሁ። እዚህ ጋር አሁን የፈለጉትኝ ፓይተን ኪውዝ እንዲሰራልኝ የፈለጉትኝ እንዲያዘጋጅልኝ የፈለጉት። ስለዚህ ምን አደርጋለሁኝ? ያንን ኢንስቴል ስታደርጉት እዚህ ጋር ያለውን ይህንን ኢንስቴል ስታደርጉት ምን ይጨመራል? ጉግል ፎርም ላይ አድ የሚደረግላችሁ ነገር ይቺ ነች ማለት ነው። እዚህ ጋር ያለችዋን ክሊክ ታደርጓታላችሁ። ከዛ ማጂክ ፎርም አፕ የምትለዋን ክሊክ ታደርጋላችሁ አሁን በድጋሚ። ከዛ እዚህ ጋር ላይ ለምሳሌ እዚህ ጋር ላይ ፒዲኤፍ ከሆነ የምትፈልጉት ፒዲኤፍ ከሆነ ፒዲኤፍ ወይም ደግሞ ዶክመንት ከሆነ ቀጥታ ምን ታደርጋላችሁ? ወደ ኪውዝ ይቀይርላችኋል። ላውንች ነው ብለው ነው ግን ላውንች ልና ላውንች እልና ለምሳሌ እዚህ ጋር ኢንተር ቶፒክ ይለኛል። ምንድን አለኝ? ኢንተር ቶፒክ። ስለዚህ እዚህ ጋር ቶፒኩን ጽፋችሁ እንትን ማለት ትችላላችሁ፣ ወይም ደግሞ ስታነቡት ከቆያችሁት ላይ ለምሳሌ እኔ አደርገዋለሁ ማለት ነው። ይህንን ኮፒ እናደርግና እስከምንፈልገው ድረስ እስከዚህ ድረስ ያለውን ኮፒ አደርጋለሁ ማለት ነው። ኮፒ ካደረግኩ በኋላ ወደ ጉግል ፎርም ላይ ይሄድና ኢንተር ቶፒክ የሚለው ጋር ቀጥታ ምን አደርጋለሁ? ፔስት አደርገዋለሁ።
ፔስት ካደረጉ በኋላ ምን ያለኛል? number of questions ምን ያህል question ጀነሬት እንዳደርግልኝ እፈልጋለሁ ነው። ስለዚህ አሁን እዚህ ጋር ላይ ምንም ነገር አልነበረውም እዚህ ጋር ላይ እንደምታዩት ማለት ነው። ቀጥታ እኔ ለምሳሌ 10 ከፈለኩኝ ምን አደርጋለሁ? 10 አደርግና ምን አደርጋለሁ? እዚህ ጋር ጀነሬት እለዋለሁ። ጀነሬት ስለው እዚህ ጋር እየታያችሁ ከሆነ ሰከንድ እየቆጠረልኝ ነው። ምን እያደረገ ነው? ጀነሬት እያደረገ ነው ማለት ነው። ስለዚህ ይሄው አሁን እያመጣ ነው። ራሱ ጀነሬት እያደረገ ኪዞችን በዚህ መልኩ አሰናርቶ ያመጣልኛል ማለት ነው። ይታያል። ስለዚህ ይሄው አስሩንም ጥያቄ በዚህ መልኩ አዘጋጅቶ ጨረሰልኝ ማለት ነው። ይሄንን ለማየት አሁን ለምሳሌ ፕሪቪውን ለማየት ይሄው እዚህ ጋር ላይ አስሩን ጥያቄ ስለዚህ እናንተ እዚህ ጋር ለምሳሌ ከሆነ መልሱን ለመስራት እዚህ ጋር ማድረግ ትችላላችሁ። ይሄንን ምን ማድረግ ትችላላችሁ? እናንተ ለምትፈልጉት ሰው መላክ እንዲሰራላችሁ ለፈለጋችሁ ሰው ለመላክ ከፈለጋችሁ ቀጥታ ምን ታደርጋላችሁ? እዚህ ጋር ላይ ሴንድ ትሉታላችሁ። ሴንድ ብላችሁ ሊንኩን ትልኩለታላችሁ። ይሄን ወደ ሾርት ዩአርኤሉን ታደርጉና ይሄንን ኮፒ አድርጋችሁ በቴሌግራም ሊሆን ይችላል፣ በፌስቡክም ሊሆን ይችላል፣ በምትፈልጉት ሚዲያ መላክ ትችላላችሁ። ወይም ደግሞ በኢሜይሉ እዚህ ጋር ኢሜይል ምልክቱን ነክታችሁ እዚህ ጋር ላይ በኢሜይሉ አማካኝነት ምን ማድረግ ትችላላችሁ? ሴንድ ማድረግ ትችላላችሁ ማለት ነው። ስለዚህ ይህንን ይመስላል ማለት ነው። እስከ ቪዲዮ ፍጻሜ አብራችሁን ስለቆያችሁ አመሰግናለሁ። ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ። ማንኛውም ጥያቄ ካላችሁ ኮሜንት ስራ አስቀምጡልኝ፣ እመልስላችኋለሁ።